ዛሬ ቪዲዮ ላይ $90 በላይ በቀላሉ በኦላይን ገንዘብ መስራት የምንችልበትን በጣም አስገራሚ የሆነ እና በጣም ደግሞ ሲምፕል እና ቀላል የሆነ መንገድ ነው ይዤላችሁ የመጣሁት። ምንም ነገር ደግሞ እንዳያመልጣችሁ እስከ መጨረሻው ድረስ ይሄን ቪዲዮ መከታተላችሁ እንዳትዘነጉ። አብራችሁን ከኔ ጋር ሰላም ውድ ያላዛሩ ሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብ ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። በዚህ ቻናል ላይ እንዴት ከኢትዮጵያ ውስጥ ሆነን በቀላሉ ገንዘብ መስራት የምንችልበት በኦንላይን ገንዘብ መስራት የምንችልበትን መንገዶች እና ደግሞ የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች የምናገኝበት ቻናል ነው እና ጋይስ ምንም ነገር እንዳያመልጣችሁ ከፈለጋችሁ እና ደግሞ ለማሳያችሁ ስትራቴጂ ቀዳሚ መሆን ከፈለጋችሁ ይሄን ቻናል ሰብስክራይብ እና አጠገብ ያለውን ደግሞ የደውል ምልክት መንካታችሁን እንዳዘነጉ። እሺ ጋይስ ቅድም እንዳልኩት በዛሬ ቪዲዮ ላይ $90 በላይ በቀላሉ ተከፋይ የምንሆንበትን በጣም አስገራሚ የሆነ መንገድ ነው ይዤላችሁ የመጣሁት እና የሚከፍለን ዌብሳይት ጋር ገብቼ አንዳንድ ነገሮች ላሳያችሁ። የሚከፍለን ዌብሳይት jobs.designcrowd.com ይባላል ጋይስ። jobs.designcrowd.com ይባላል ጋይስ እና ስለዚህ ዌብሳይትም ደግሞ አንድ ቪዲዮ ሰርችበታለሁ። የተለያዩ አይነት ሎጎ ዲዛይን በማድረግ ተከፋይ የምንሆንበትን ብዬ ቪዲዮ ሰርችበታለሁ። እሱን ቪዲዮን ደግሞ ማየት ከፈለጋችሁ መለስ ብላችሁ ማየት ይችላልላችሁ ወይም ደግሞ ከዚህ ቪዲዮ ዲስክሪፕሽን እታች ለዛም ቪዲዮ ሊንክ አስቀምጥላችኋለሁ ጋይስ። እና ቤዚካሊ ይሄ ዌብሳይት ምንድነው ብላችሁ ካልተጋቡ ይችላልላችሁ። ባይ ዘ ዌይ ግን ያው ጀስት ሳይን አፕ ፕሮሰሱ በጣም ቀላል ስለሆነ ነው እዚህ ጋር ምንም ነገር ያላሳየዋችሁ እንዴት አድርጋችሁ ሳይን አፕ ማድረግ እንደምትችሉ ጀስት ኢሜል አድሬሳችሁን እና ፓስወርድ በማስገባት ብቻ ወዲያውኑ ሳይን አፕ ማድረግ ትችላላችሁ። ደግሞ ነፃ ነው እና ወዲያውኑ ወደዚህ ፕላትፎርም መቀላቀል ትችላላችሁ ማለት ነው ጋይስ። እና ቤዚካሊ ይሄ ዌብሳይት ይሄ ዲዛይን ክራውድ የሚባለው ዌብሳይት የተለያዩ ዲዛይን ጆፖች የሚገኙበት የዲዛይን ስራዎች የሚገኙበት ቦታ ነው ማለት ነው። አሁን እዚህ ጋር ውስጥ ከገባችሁ በኋላ ይሄ ጆፕ የሚለውን እዚህ ጋር ስትነኩት እዚህ ጋር ብዙ አይነት ስራዎች አሉልን ጋይስ። እዚህ ጋር እንደምታዩት ሎጎ ኤንድ ብራንዲንግ ጆብስ አለልን፣ ፕሪንቲንግ ኤንድ አድቨርታይዚንግ ጆብስ አለልን፣ ዌብ ኤንድ አፕ ዲዛይን ጆብስ አለልን፣ ሶሻል ሚዲያ ዲዛይን ጆብስ፣ አርት ኤንድ ኢሉስትሬሽን ጆብስ፣ ፕሮዳክት ኤንድ መርቻንዳይዝ ጆብስ፣ ግራፊክስ ኤንድ ቬክተር ዲዛይን ጆብስ አሉና ብዙ እዚህ ጋር እንደምታዩት ይሄ ሁሉ ስራ ነው ጋይስ። እና ጀስት ስኪልም ካለን አሁን ለምሳሌ የግራፊክስ ዲዛይን ስኪል ሊኖር ይችላል። ይሄን ዌብሳይት ለማታውቁት ይሄን ጆይን በማድረግ ማለት ነው ስኪል ካላችሁ እነዚህ አይነት የተለያዩ አይነት ስራዎች ራሱ መሳተፍ ትችላላችሁ ማለት ነው። ግን በዛሬ ቪዲዮ ላይ ጋይስ እኔ ፎከስ ማድረግ የምፈልገው በፍላየር ዲዛይን ነው ጋይስ። እዚህ ጋር እንደምታዩት ፕሪንት ኤንድ አድቨርታይዚንግ ጆብስ በሚለው ታች ፍላየር ዲዛይን የሚል አለ ማለት ነው ጋይስ። እና ዛሬ ፎከስ ማድረገው እዚህ ፍላየር ዲዛይን የሚለው ነው። እና አሁን እናንተ በጣም ግራ ትጋቡ ይችላላችሁ። የግራፊክስ ዲዛይን ስኪል የለንም፣ የግራፊክስ ዲዛይን እውቀት የለንም፣ እንዴት አድርገን ነው ዲዛይን ማድረግ የምንችለው? የግራፊክስ ዲዛይን እኮ እውቀት ያስፈልገናል ብላችሁ በጣም ግራ ትጋቡ ይችላላችሁ። ግን ጋይስ ይሄን ሁሉ ስራችንን የሚያቀልልን በቀላሉ 5 ሰከንድ ራሱ በማይፈጅ ጊዜ ውስጥ ዲዛይን የምናደርግበትን ቱል አሳያችኋለሁ ማለት ነው። ያ ቱል ደግሞ spark.adobe.com ይባላል ጋይስ። spark.adobe.com ይባላል ጋይስ። ይሄ በጣም ከምላችሁ በላይ የምወደው ዌብሳይት። ለምን ብዙ ጊዜ ግራፊክስ ዲዛይን አሁን ለምሳሌ አንድ ነገር ዲዛይን ለማድረግ በአብዛኞቻችን ፎቶሾፕ ነው የምንጠቀመው። ፎቶሾፕ ደግሞ ዲዛይን ለማድረግ ያው ቢግነር ፍሬንድሊ አይደለም። በቀላሉ ዲዛይን ለማድረግ የሆነ ትንሽ ስኪል ያስፈልጋል ወይም ደግሞ ትንሽ ከተማርም በኋላ ነው በአዶቤ በፎቶሾፕ ዲዛይን የምናደርገው ማለት ነው ጋይስ። ግን በዚህ በspark.adobe.com ጀስት ዝም ብለን ቴምፕሌት በመምረጥ ብቻ ማለት ነው በ5 ሰከንድ ውስጥ ነው ዲዛይን የምናደርገው ማለት ነው ጋይስ። በአሁኑ ጊዜ ደግሞ እነዚህ በኦንላይን ዲዛይን የምናደርግባቸው ቱሎች ቀለል የሚያደርግልን ስራችንን ደግሞ በጣም የሚያቀልልን ቱሎች መጥተዋልና ይሄ spark.adobe.com የሚባለው አንደኛው ቱል ነው ማለት ነው ጋይስ። እና እዚህ ዌብሳይት ላይ የፈለጋችሁትን አይነት ነገር በነፃ ነው ጋይስ ዲዛይን ማድረግ ትችላላችሁ። እዚህ ጋር እንደምታዩት የተለያዩ አይነት ኢንስታግራም ስቶሪዎችም ኢንስታግራም ፖስቶችንም ፌስቡክ ፖስቶችንም ፎቶ ኮሌጅ ፕሬዘንቴሽን ስላይድ ሾው ብራንድ ብዙ ነገሮች ማለት ነው እዚህ ጋር ማየት ትችላላችሁ፣ ዲዛይን ማድረግ ትችላላችሁ ማለት ነው። እና እዚህ ጋር እንደምታዩት አሁን ስታርት ፍሮም ኤ ቢዩቲፉል ቴምፕሌት ይለናል ጋይስ። የተለያዩ አይነት ቴምፕሌት ይሰጣናል። ከዛ በኋላ አስቡት ጋይስ እነሱ ነው ይሄንን ሁሉን ከባድ ስራ እነሱ ናቸው የሚጨርሱልን። እኛ ጀስት ብቻ አንድ ቴምፕሌት እንወስዳለን። ከዛ በኋላ
በዛ ቴምፕሌት ውስጥ ማለት ነው የምናስገባውን ወይ ቴክስት የምናስገባ ከሆነ ቴክስት እናደርገዋለን ወይ ደግሞ የተለያዩ አይነት እንደተባልነው አድርገን ዲዛይን ማድረግ እንችላለን ማለት ነው። ግን እኛ ከስክራች አይደለም የምንጀምረው ማለት ነው። እዚህ ጋር እነሱ ራሱ እጅ በእጅ ይዘው ነው ጋይድ እያደረጉ ነው የሚወስዱ ማለት ነው ጋይስ። እና ቅድም እንዳልኳችሁ ደግሞ በዛሬ ቪዲዮ ላይ ፍላየር ላይ ነው ፎከስ የምናደርገው ማለት ነው። ለዛ እዚህ spark.adobe.com ደግሞ ጀስት ያው ሳይን አፕ ፕሮሰሱን ማላሳያችሁ በጣም ቀላል ነው ብዬ ስለማስብ ነው። ደግሞ ምንም ነገር አይከብድም። ጀስት አሁን እዚህ spark.adobe.com የሚባለው ዌብሳይት ላይ በጉግልም ሳይን አፕ ማድረግ ትችላላችሁ፣ በፌስቡክም ሳይን አፕ ማድረግ ትችላላችሁ ማለት ነው። ለዛ እዚህ ጋር ሰርች ባሩ ጋር ትመጡና ፍላየር ብላችሁ ሰርች ታደርጋላችሁ። እሺ ጋይስ ፍላየር ብላችሁ ሰርች ታደርጉ ጋይስ ይሄ ሁሉ ቴምፕሌት ማለት ነው ጋይስ አስቡት በነፃ ነው የተሰጠን። ግን እዚህ ጋር እንደምታዩት አንድ ላሳውቃችሁ ፈልጋችሁ ነው። እዚህ ጋር አሁን ቢጫ ነገር የሚያደርጉት እነዚህ አፕግሬድ ማድረግ ያስፈልገናል፣ አካውንታችን አፕግሬድ ማድረግ ያስፈልገናል። ግን እዚህ ጋር በጠቅላላ የምታዩቸው ማለት እነዚህ ነፃ ናቸውና እኔ ደግሞ በዛሬ የማሳያችሁ ስትራቴጂ ደግሞ ነፃ ስትራቴጂ ነው የምንጠቀመው ማለት ነውና ነፃው ራሱ ማለት ነው ለኛ በጣም ከመጠን በላይ በቂ ነው ጋይስ። እና እዚህ ጋር እንደምታዩት ይሄ ሁሉ ቴምፕሌት ማለት ነው ደን ፎር ዩ ነው ጋይስ። ይሄ ሁሉ ቴምፕሌት ማለት ነው ለኛ ተብሎ የተዘጋጀ በቀላሉ ማለት ነው ዲዛይን ማድረግ ካለምንም ስኪል ዲዛይን የምናደርግበት መንገድ ነው ማለት ነው ጋይስ። እና እነዚህ ቴምፕሌቶች በጠቅላላ ስራችንን ያቀልሉልናል ማለት ነው ጋይስ። እና እዚህ ጋር ፍላየር ብላችሁ ሰርች ካደረጋችሁ በኋላ የፈለጋችሁትን አይነት ቴምፕሌት መምረጥ ትችላላችሁ ማለት ነው ጋይስ። እና ወደዚህ ተመልሼ ደግሞ እዚህ ጋር ጆብስ የሚለው እንዳልኳችሁ ፍላየር ላይ ዛሬ ፎከስ ስለምናደርግ ፍላየር የሚለውን እነካዋለሁ ማለት ነው ጋይስ። እሺ ጋይስ ያው እዚህ ጋር እንደምታዩ ፍላየር የሚለውን ስነካው ማለት ነው አሁን በአሁኑ ጊዜ ሁለት ስራ አለ ማለት ነው። እዚህ ጋር እንደምታዩ በአሁኑ ጊዜ እዚህ ጋር አንደኛው 90 ዩሮ ይከፍላል ጋይስ። እዚህ ጋር ደግሞ አንደኛው 110 ዩኤስ ዶላር ይከፍላል ማለት ነው። እዚህ ጋር አሁንና እዚህ ጋር እንደምታዩት 1 to 2 ፔጅ ብሮሸር ዲዛይን ቤዝድ ኦን ሰፕላይድ ኢሜጅ ከለር ኤንድ ቴክስት ይላል። አታችድ ኢዝ አ ወርድ ዶክመንት አውትላይኒንግ ኦል ቴክስት ኤንድ ቴክስት ሴሌክሽን ዊ አር ሉኪንግ ቱ ኢንኮርፖሬት ዊዝን ዚስ ብሮሸር ሴም አር ሊዮር ምናምን ይላል። ብቻ እዚህ ጋር እንደምታዩት ይሄ ዲስክሪፕሽኑ ነው ምን ማድረግ እንዳለብን እንዴት በምን አይነት መንገድ እንደሚፈልጉት ይሄንን ነክተን ነው የምናየው ማለት ነውና እዚህ ጋር አሁን ጀስት ሁለት ስራ ብቻ ስለመጣልን ነው እንጂ ማለት ነው ጋይስ ብዙ አይነት ስራ ይመጣልናል ማለት በፍላየር ብቻ። እና እዚህ ጋር ስራ ሲመጣላችሁ ማለት ነው እናንተ እዚህ ጋር እንዳሳየዋችሁ እቺን ቱል በጣም ተጠቀሙበት ጋይስ። በጣም ወሳኝ የሆነች ቱል ናት እቺ spark.adobe.com የሚባለው ዌብሳይት ማለት ነው ጋይስ። እዚህ ጋር መታችሁ ከዚህ ጋር አንድ ስራ መጣላችሁ እንበል፣ ለምሳሌ ይሄኛው ስራ መጣለን እንበል። ከዛ እዚህ spark.adobe ላይ ጋር እንመጣለን፣ ጀስት ፍላየር ብለን ሰርች እናደርጋለን። ከዛ የተለያዩ ነፃ ቴምፕሌቶች ይመጣሉና ለምሳሌ እስቲ ይሄኛውን ወደድኩት እንበል፣ ይሄኛውን ነክቼ እንዴት አድርጋችሁ ዲዛይን ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ለዛ ይሄኛውን ስነካው create from this template ይላል። ይሄን ቴምፕሌት በመጠቀም create አድርጉ ነው የሚለን። ለዛ ይሄንን እነካዋለሁ ማለት ነው። እሺ ጋይስ እዚህ ጋር ያው ይሄን ቴምፕሌት መርጫለሁ እና ይሄን ቴምፕሌት ከመረጥኩ በኋላ ጋይስ ደስ የሚለው ነገር እንደፈለግን አድርገን ይሄንን ኤዲት ማድረግ እንችላለን ማለት ነው። ደግሞ ይሄንን ኤዲት ስናደርግ ማለት ነው በጣም በሚከብድ ዌይ አይደለም፣ በጣም በቀላሉ መንገድ ነው ኤዲት ማድረግ ምንችለው ማለት ነው ጋይስ። ስለዛ አሁን እዚህ ጋር ይሄን ቴክስት መለወጥ ፈልገን እንበል፣ ይሄን ቴክስት መለወጥን ከፈለገ እዚህ ጋር ደብል ታፕ እናደርጋለን ማለት ነው ጋይስ። ስለዛ አሁን እዚህ ጋር ኦፕን ፎር ማይ ኔም ምናምን የሚለው ይሄ ጀስት ፎር ኤግዛምፕል የሰጡት ቴምፕሌት ነው። እኛ ጀስት ሰርዘን እዚህ ጋር ዝም ብዬ አሁን subscribe to አላዛር ልበል ውስጥ just for example እና ጋይስ እዚህ ጋር ያው ቴክስታችሁን ካስገባችሁ በኋላ ደን ትሉታላችሁ ማለት ነው ጋይስ። አሁን እዚህ ጋር እንደምታዩት በስንት ሰከንድ ነው ይሄንን ቴክስት ራሱ ኤዲት ያደረኩት፣ በጣም በፍጥነት ነው ኤዲት ያደረኩት። እዚህ ጋር እንደምታዩት subscribe to አላዛር ይላል። ይሄ ደግሞ ካልተመቻችሁ ሳይዙን ወይ መጨመር ከፈለጋችሁ እዚህ ጋር እንደዚህ አድርጋችሁ መጨመር ትችላላችሁ፣ መቀነስም ከፈለጋችሁ እንደዚህ አድርጋችሁ መቀነስ ትችላላችሁ ጋይስ፣ እንደፈለጋችሁ ማድረግ ትችላላችሁ። ይሄን ደግሞ ድራግ ማድረግ ከፈለጋችሁ ድራግ ኤንድ ድሮፕ ማድረግ ትችላላችሁ እንደፈለጋችሁት ማለት ነው። ይሄንን ድራግ እያደረጋችሁ ወደ ፈለጋችሁት ቦታ ማድረግ ትችላላችሁ ማለት ነው ጋይስ። ይሄኛውም ደግሞ እቺኛው ኢሜጅውን ከተመቸችን አነሰችብን እንበል፣ ካነሰችብን እዚህም ጋር ደግሞ ይሄንን ኢሜጅ መጨመር እንችላለን እንደዚህ ማለት ነው። ከዛ እዚህ ጋር ዝም ብለን ጀስት ማስገባት እንችላለን ማለት ነው። እና ጋይስ እዚህ ጋር ስራ ሲመጣልን ማለት ነው ከዚህ ስራ ወይም ኦርደር ስንቀበል ወይም ደግሞ የተለያዩ አይነት ኮንቴስቶችን አፕላይ ስናደርግ ማለት ነው እዚህ ጋር በመምጣት ጀስት እንዳሳየዋችሁ ድራግ ኤንድ ድሮፕ በማድረግ ብቻ ማለት ነው በትንሽ ሰከንድ ውስጥ ማለት ነው ዲዛይን መስራት ትችላላችሁ ማለት ነው።
ከዛ በኋላ ከዚህ እንደጨረሳችሁ ማለት ነው እነዚህ አይነት ኮንቴስቶችን አፕላይ ካረጋችሁ በኋላ ካሸነፋችሁ ማለት ነው $110 በላይ ተከፋይ ትሆናላችሁ። እዚህ ጋር ደግሞ እንደምታዩት 90 ዩሮ ተከፋይ ትሆናላችሁ ማለት ነው። እና እዚህ ጋር እንዳሳያችሁ አሁን በአሁኑ ጊዜ 2 ስራ ብቻ ስላለ ነው፣ ግን የተለያዩ አይነት ስራዎች ይመጡላችኋል ማለት ነው ጋይስ። እና ይሄ ዌብሳይት ደግሞ ጀስት ፍላየር ላይ ብቻ አይደለም፣ ቅድም እንዳሳየዋችሁ ብዙ አይነት ቴምፕሌቶች ይሰጡናል በፈለግነው አይነት ማለት ነው። ባነርም ማለት እንችላለን እንደፈለግን ማለት ነው። እና እዚህ ጋር ደግሞ እንዳሳየዋችሁ ማለት ነው ይሄ ዲዛይን ክራውድ የሚባለው ዌብሳይት እዚህ ጋር ጆብ የሚለው ላይ ስትነኩት ጋይስ ይሄ ሁሉ ማለት ነው የፈለጋችሁት አይነት ስራ አለላችሁ ማለት ነው ጋይስ። እና አስቡት እስቲ እያንዳንዱ ጋር ማለት ነው ጀስት ዝም ብላችሁ 3 እንኳን አፕላይ ያረጋችሁ እንበል፣ ኮንቴስት አፕላይ ያረጋችሁ እንበል፣ እዚህ ጋር እየመጣችሁ ማለት ነው ዲዛይን እያረጋችሁ ማስገባት ብቻ ነው ጋይስ። እና ከዛ ውስጥ ራሱ ማለት ነው አንድ እንኳን ካሸነፋችሁ ማለት በየቀኑ እንኳን አንድ እንኳን ካሸነፋችሁ አሪፍ ገንዘብ ትሰራላችሁ ማለት ነው ጋይስ። እና በጣም በቀላሉ ገንዘብ መስራት የምንችልበት መንገድ ነው ማለት ነው። እና ጋይስ ይሄንን አክሽን ብትወስዱበት በጣም አሪፍ ነው ብዬ አስባለሁ። ይሄንም ደግሞ እዚህ ጋር ከጨረሳችሁ በኋላ ጋይስ እዚህ ጋር ዳውንሎድ ሚል አለ፣ ዳውንሎድ ማድረግ ብቻ ነው፣ ምንም ከብድ ነገር የለም ማለት ነው። ይሄ ቴምፕሌት ደግሞ ካልተመቻችሁ እዚህ ጋር ብዙ አይነት ቴምፕሌቶች አሉላችሁ። እነዚህን ቴምፕሌቶች ደግሞ መጠቀም ትችላላችሁ ማለት ነው ጋይስ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ይሄንም ደግሞ ቪዲዮ ከተመቻችሁ ላይክ ማድረግ እንዳረሱ፣ ላይክ ስታደርጉ እኔ እንደዚህ አይነት ምርጥ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ለዚህ ቻናልም ደግሞ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ፣ አጠገብ ያለውን ደግሞ የደወል ምልክት መንካት እንዳረሱ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።